بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. إن شاء الله زاري ياو قدم بلن يجمرنا تنسورة سورة هود قدس ولتمتو هيا سمنت آية ومن قدس سلسة عند እስከ ገጽ 231 አያ ወይም አንቀጽ 83 ድረስ ኢንሻአላህ እንመለከታለን። يقول الله سبحانه وتعالى وإلى ثمود أخاهم صالحا قال يا قوم اعبدوا الله ما لكم من إله غيره هو أنشأكم من الأرض واستعمركم فيها فاستغفروه ثم توبوا إليه إن ربي قريب مجيب. ثمود ودتبالتشوم قصا وندماتشون نبي الله صالحا ملكتن يعدر قل لكنا لالا الله سبحانه وتعالى السم مالاتشو قال يا قوم اعبدوا الله ህዝቦቼ ሆይ አላህን ሱብሃነሁ ወተዓላ ተገዙ። ማለኩም ምን ኢላሂን ገይራ ገይሩሁ ከሱ ሌላ ሌላ አምላክ የላችሁም። አላህን አንድ አድርጋችሁ ተገዙ። ከአላህ ሌላ የምትገዙት ነገር በአጠቃላይ ባጢል ነው፣ ሽርክ ነው። አላህን አንድ አድርጋችሁ ተገዙ። هو انشأكم من الارض وسنو الله سبحانه وتعالى ከምድር የፈጠራችሁ ካፈር ነው የተፈጠረው እና መነሻችን አባታችን አደም عليه السلام ካፈር ነው የተሰራውና هو انشأكم من الارض ከምድር የፈጠራችሁ እሱ الله سبحانه وتعالى እናንተ የምትገዟቸው ጣዖቶች አይደሉም። واستعمركم فيها በምድርም ላይ ተተኪ ያደረጋችሁና ምድርን እንድታለሙ ያደረጋችሁ እሱ ነው አላህ Subhanahu Wa Ta'ala። እነዚህ የምትገዟቸው ጣዖቶች አይደሉም አልነበሩም። ምድር ሳትፈጠር በፊት እናንተም ሳትፈጠሩ በፊት ምድርንም እናንተንም እነሱንም የፈጠረ ጌታ ነው። فاستغفروا لذيك وانجلاچو تملساچو الله سبحانه وتعالى مهرت لمنو ثم توبوا اليه ودجيتاچهم ود الله سبحانه وتعالى تملسوا بنسها ان ربي قريب مجيب برغت جيتاي الله سبحانه وتعالى قرب نو يايال يسمال ለለመኑት ደግሞ መልስ የሚሰጥ ጌታ ነው አላህ ሱብሃነሁ ወተዓላ። ይሄንን ብሎ ሲመክራቸው ነብዩላህ ሳሊህ አለይሂ ሰላም የህዝቦቹ መልስ ምን ነበር? قالوا يا صالح قد كنت فينا مرجوا قبل هذا انت صالح هوي በመሐከላችን እኮ አንተ መሪት ሆናለህ ተብሎ ግምት የተጣለብህ ተስፋ የተጣለብህ እኮ ነበርክ። ወርደህ አተንሃና አንዕቡደ ማ ያዕቡዱ አባኡና ጭራሽ አባቶቻችን የሚገዙትን እንዳንገዛ ተከለከለን። ወኢነና ለፊ ሸክ ሚማ ተድዑና ኢለይሂ ሙሪብ እኛ በርግጥ አንተ ወደምትጣራን ጉዳይ ላይ በርግጥ ጥርጣሬ ውስጥ ነው ያለነው እናምንህም። ባንድ በኩል መልእክታቸውን ሸክ ውስጥ ማስገባት፣ በሌላ ደግሞ ማዋለል ነው። አንተ እኮ መሪ ትሆናለህ፣ ይሄንን ህዝብ ትመራለህ ተብሎ ተስፋ የተጣለብህ ሰው ነህ። የሚያመላክተው
ይሄ ነብይ ሳሊህ አለይሂ ሰላም ከመሐከላቸው በጣም የበሰለ መሆኑን ነው። ነብያቶችም እንደዛ ናቸው። ከመላኩ በፊት አላህ ሱብሃነሁ ወተዓላ ነብያቶችን መርጦ ነው የሚለከውና ከነሱ የተሻለው ነው አላህ ሱብሃነሁ ወተዓላ ምን የሚያደርገው የሚመርጠው። ስለዚህ ያንን ማለታቸው አይደንቅም። መሪ ትሆናለህ ብለን እንጠብቅ ነበረ እንገምት ነበረ። ነብዩላህ ሙሐመድም ሰለላሁ ዐለይሂ ወሰለም አብዱል ሙጣሊብ አቡ ጣሊብ ጋር መተው እንዳው ይሄ የወንድምህ ልጅ ከዚህ ጉዳይ ጣዖቶቻችንን ከመስደብ እንዲቆጠብልን ንገርልን፣ ስልጣን ከፈለገ በእኛ ላይ ንጉስ እናረጋዋለን፣ ሴት ከፈለገ አረቦች ውስጥ አለች የምትባለውን መርጠን ፈልገን አምጥተን የሁላችንም ሚስቶች በላይ የሆነችዋን መልከ መልካም እንድረዋለን። ሀብትም ከፈለገ ሰብስበን ሁላችንም አዋጥተን ከሁላችን በላይ ሀብታም እናረገዋለን። ብቻ ይቆጠብ ከዚህ ተግባሩ ብለው ነገሯቸው። አቢ ጣሊብም ለሙሐመድ ሰለላሁ ዐለይሂ ወሰለም የወንድሜ ልጅ ህዝቦችህ እንደዚህ እያሉ ነው፣ ምን ትላለህ ያላቸው ጊዜ ምንድነው የመለሱት? ነቢዩ ዐለይሂ ሰላም አሁን እነዚህ ነገሮች የሚያዋልሉ ነው። ሌላው ምንድነው ያሉት? ታሞም ከሆነ እናክመዋለን። እኔ ነኝ ያለ ሐኪም በዓለም ላይ ያለ አስመጥተን ጅን ነክቶት ከሆነ እናሳክመዋለን እና ያሉት። አቢ ጣሊብ ታዲያ እንዲህ ይላል ህዝቦች እንዲህ ይላሉ ብሎ ያላቸው ጊዜ ምንድን ነው ያሉት? ወላሂ ያሉ በአላህ ምለው እነሱ እዚህ ዱንያ ላይ ያለውን ስልጣን ነው የሚሉኝ። በሰማይ ላይ ያለውን ፀሐይና ጨረቃን በቀኝና በግራ እጄ እንኳን ቢያረጉልኝ እንደፈለግኩ ስፈልግ ፀሐይን የማወጣ ስፈልግ ጨረቃን የማወጣ በእኔ እጅ ቢያረጉልኝ ይህንን ያዝኩትን ነገር ከማድረስ ወደኋላ አልልም ወይ እስካልሞትኩ ድረስ ነው ያሉት። ይሄ የአላህን መልእክት በአግባቡ ተቀብለው በቁርጠኝነት መሄዳቸውን የሚያመላክት ነው። እነዚህ ነቢያቶች ኮራፕሽን አያውቁም። በሙስና የሚሸነፉ አይደሉም። የሚያሳዝነው ግን እስልምናን አላህ ሰጥቶን እስልምና ውስጥ ገብተን ይህን የመሰለ እምነት አላህ ሰጥቶን በዚህ እስልምና ስልጣን ለመፈለግ ስንፈልግ በዚህ እስልምና ዱንያን ለማግኘት ስንሄድ በዚህ እስልምና መታወቅን ለማግኘት ስንሄድ ያ አሳፋሪ ነው። የማያውቁት ቢያደርጉት ምንም አይደለም። አላህ ከጨለማ አውጥቶ ይህን የሚያክል ዲን ሰጥቶ አንተ ለዱንያ ስትጠቀመው በጣም ልብ የሚሰብር ነው። ልብ የሚሰብር ነው። قد كنت فينا برجوة ተስፋ እናረግብህ ነበር መሪ ትሆናለህ ብለን። ይሄንን ብቶ መሪ ሊያረጉት ማለት ነው። ጭራሽ መልእክቱን አስተባበሉ እንጠራጠራለን እንደው ብሎ ያሏቸው ጊዜ የነቢዩላህ ሳሊህ አለይሂ ሰላም መልስ ምን ነበረ? قال يا قوم أرأيتم إن كنت على بينة من ربي وآتاني منه رحمة فمن ينصرني من الله إن عصيته فما تزيدونني غير تخسير. حزبوچي هوي أرأيتم إن كنت على بينة استي نغروني اني قلص بهونه مرجا لاي بهون
ጥርጥር በሌለበት በምጠራው ጉዳይ ላይ ምቅንጣት ያህል ማልጠራጠር በመረጃ ላይ የተመሰረተ ጥሪ የማደርግ ከሆነ ወአታኒ ሚንሁ ረሕማ ተጨማሪ ደግሞ አላህ ስብሓነሁ ወተዓላ በዚህ ላይ የእዝነቱን የነቢይነት ማዕረግ የሰጠኝ ሲሆን ይህንን ትቼ እናንተ ወደምትፈልጉት ጉዳይ የመጣሁ እንደሆነ ስልጣን ፍለጋ በቃ በእናንተ ላይ መሪ ልሁን ትቼዋለሁ። ይህንን እናንተ የምትገዙትም ተገዙ፣ እኔ ንጉሳችሁ ነኝ ብዬ ወደምትፈልጉት ነገር ብወርድ ፈመን የንሱሩኒ ሚነላህ ኢን ዓሰይቱ አላህን ስብሓነሁ ወተዓላ ያዘዘውን ያፋለስኩ እንደሆነ ከአላህ ቅጣት ማን ነው የሚያድነኝ? ፈማ ተዚዱነኒ ገይረ ተኽሲር በዚህ ምክራችሁ የምትጨምሩኝ ነገር የለም ኪሳራ ቢሆን እንጂ። ኪሳራ ነው ትርፉ። ነቢያቶች፣ መልእክተኞች ወደሚጠሩበት ጉዳይ ላይ እርግጠኛ ሆኖ የሚጠሩ ናቸው። ወአነ አወሉ ልሙእሚኒን ከአማኞቹ ላይ የመጀመሪያው ናቸው። ሁሉም መልእክተኛ ወደ ህዝቦቹ የተላከው ከህዝቦቹ በፊት እሱ አምኖ ነው። ከዛ ሰዎችን ወደዛ ወደ አመነበት የሚጠራው ባመኑት ነገር ደግሞ ከሁሉም ህዝቦቹ በላይ እርግጠኛ ናቸው። በዛ ላይ የነቢይነት ማዕረግ የሰጣቸው፣ በዛ ላይ የመልእክተኝነት ማዕረግ የሰጣቸው ተልካሻ የሆነን ስልጣን ፍለጋ ከሄዱ ከአላህ ቅጣት ማን ያድነኛል ነው? ማን ያድነኛል? እኛስ የነቢያቶች ተከታዮች አይደለንም ወይ? የእነሱ መንገድ አይደለም ወይ ጀነት የሚያደርሰን? ወይስ የተለየ በራለ? የጓዳ በራለው እንደ ጀነት? ነቢያቶች ያልጠሩበት መንገድ፣ መልእክተኞች ያልሄዱበት መንገድ፣ እኔ የማውቀው የአላህ መንገድ ሲራጠል ሙስተቂም ነው። ቀጥ ያለው መንገድ። ይሄ መንገድ ሲራጠ ለዚነ አንዓምተ ዓለይሂም በእነሱ ላይ ጸጋህን የዋልክላቸው ከአባታችን አደም ጀምሮ እስከ መጨረሻው ነቢይ መሐመድ ሰለላሁ ዓለይሂ ወሰለም ያሉት መልእክተኞችና ነቢያቶች የሄዱበት መንገድ፣ ደጋጎቹ የሄዱበት መንገድ፣ ሳዲቆቹ እውነተኞቹ የሄዱበት መንገድ ያ መንገድ ነው። ሌላ መንገድ ያለ አይመስለኝም። የለምም። ይህንን መንገድ ትተን እነዚህ ነቢያቶች ታዲያ የግልጽ መረጃ ጥለን ወደዚህ አንወርድም ብሎ ሲሉ ተከታዮቻቸውም አላህ እስልምና ከሰጠህ በኋላ በእስልምና ላይ እርግጠኛ ኢማን ከሰጠህ በኋላ በዛ ዲን አንተ መጅልሰ ለአላን የምትፈልግበት ከሆነ ያ አስቸጋሪ ነው። ይሄ አስከፊ ነው። መከፋፈላቸው ሳያንስ በዛ ላይ መጣላታቸው ተከታዩን እኛ እኮ ለመጅሊስ ይመለስ ብለን ስንጮህ መጅሊስ አላህ ቂያማ ቀን ስለ መጅሊስ ይጠይቀናል ብለን ነው እንዴ? አርካን አልእስላም ውስጥ አለ ወይ መጅሊስ? የለም እኮ። ቀደም ብሎ መጅሊስ እኮ መንግስት ወስዶት ነበረ። ዊ ዶንት ኬር ተጫወቱበት ብለን ትተንላቸዋል። መጅሊስ ይመለስ ብለን የጮህነው መቼ ነው? መጅሊስን ተጠቅሞ ይህንም መንገድ ተከተሉ ያሉ ጊዜ ነው። አንድም አህባሽ የሚባል ነገር አምጥቶ እንደዛ ከሆነ የመንግስት እጅ በመጅሊስ አማካኝነት እንግዲህ አቂዳችንን ሊያበላሽ ነው ብለን ነው መጅሊሱ ይመለስ ያልነው እንጂ ለመጅሊስነቱ አይደለም። ከዛ በፊት ትተነዋል።
መድረሳም የሚፈልግ በግልም ይሰራል፣ ተደራጅቶም ይሰራሉ፣ መሳጅዶች ይሰራሉ። መጅሊስ የሰራው መስጊድ አለ ወይ? ቀድሞ የለም እኮ። ዛሬ አላህ በእጃችን ሲያስገባው ሰለፊ ሱፊ እንዲህ እየተባለ በዚህ ጉዳይ ላይ አላህ ቀጥተኛውን መንገድ ሰጥቶን ቁርአንን ሰጥቶን ሐዲስን ሰጥቶን በዚህ ተልካሻ ጉዳይ ላይ ወንድምህን ስታስከፋ ህዝብን ውዥንብር ውስጥ ስትከት ምንድን ነው የት ነው ያለ ነው ያስብለናል። የት ነው ያለ ነው? ምንስ እያደረግን ነው? የዱንያ ወንበር ነው እንደሚፈልገው? መጅልስ ስለምንድን ነው የሚፈለገው? ኡማን ለማገልገል እኮ ነው። ኡማውን ለማገልገል ነው፣ ልታገለግል ነው እንጂ ልትጠቀምበት አይደለም። በምን መንገድ አይተውት ነው? ሰለፎቹ እኛ የቀደምት ሰዎቻችን መሪዎቻችን ብለን የምናውቃቸው እነዛ ሰሓቦች እና ተከታዮቹ ታቢዖቹ ለስልጣን ሲታጩ የሚያለቅሱ ናቸው። ተወኝን ያልፈልግም በአላህ ብለው የሚያለቅሱ እነ ዑመር ብን አልኸጣብ ሰዎቹን እንደ ራሴነት እንትን ሲሉ ተወኝን እምቢ ሲሉ ያለቅሱ ነበር። ዑመር እኔ ላይ ጥላችሁ ዞር የት ነው የምትሉት? አግዙኝ እንጂ። ይህን ነው የተማርነው ከነሱ። ስልጣንን የፈለገ አሉ ነቢዩ ዓለይሂ ሰላቱ ወሰላም ራስህ ተወጣው ይባላል። ሳይፈልግ ግን ወደ እሱ የመጣችው አላህ ያግዘዋል ነው ያሉት። አላህ ያግዘዋል። ታዲያ ነቢዩላህ ሳሊህ ዓለይሂ ሰላም ያላቸው ምድሮ አንተ መሪ ትሆናለህ ስንጠብቅህ ብለው ሊያዋልሏቸውም ነው። በአንድ በኩል ይህን ነገር ከተውክ እኮ እኛ ወደዛው ወዳሰብነው ቦታ እናደርሰሃለን ነው። ይህንን ግልጽ ያለ መረጃ በእጄ ይዤ የነቢይነትን ማዕረግ አላህ ሰጥቶኝ ወርጄ ከእናንተ ጋር እዛ ብሆን ካላህ ቅጣት ማን ያድነኝ ነው ያሉት። ወያቁሚ ሃዚህ ናቀቱላሂ ለኩም አያ ፈዘሩሃ ተእኩል ፊ አርድላሂ ወላ ተመሱሃ ቢሱ ፈያእኹዘኩም ዓዛቡን ቀሪብ። አሁንም ህዝቦቼ ሆይ ሃዚህ ናቀቱላሂ ለኩም አያ እቺ የአላህ ግመል፣ ሁሉም ግመል የአላህ ነው፣ ሁሉም ፍጡር የአላህ ነው። ግን እቺ ናቀቱላህ ያለበት እንደው ከዚህ ተራራ ግመል አውጣልን ነቢይ ለመሆንህ ማረጋገጫ፣ መልእክተኛ ለመሆንህ ማረጋገጫ ብሎ እነሱ በጠየቁት መሰረት የመጣች ነች። ሰንጥቃ ወጣች ከተራራው። ስለዚህ ምልክት ነች፣ ተአምር ነች። በጠየቃችሁት መሰረት የመጣች ነች። ፈዘሩሃ ተእኩል ፊ አርድላህ በአላህ ምድር ተዋት፣ ትጋጥ እንደፈለገች አትከልክሏት። ወደዚህ ሂጂ ወደዚህ ሂጂ አትሏት። ያላህ ነው ምድሩ፣ ግጦሽም ያላህ ነው። መጠጥም ለእናንተ አንድ ቀን፣ ለእነሱ ለእሷ አንድ ቀን። ውሃ የሚጠጣበት ቀን እሷ የምትጠጣበት ቀን የእናንተ ግመሎች አይደርሱም። እሷ ለብቻዋ ነው የምትጠጣው። የእናንተ ግመል በሚጠጡበት ቀን ደግሞ እሷ አትጠጣም። ተራ አድርጉላት። ወተቷንም ደግሞ እነሱ ይጠጡታል። ፋይዳማ ለሁሉም መንደርተኛ የሚበቃ ወተት ነው የምትለቀው። ታእኩል ፊ አርድላህ ወላ ተመሱሃ ቢሱ በክፉም አትንኳት። ይህንን ተላልፋችሁ በክፉ የነካችኋት እንደሆነ ፈያእኹዘኩም ዓዛቡን ቀሪብ ቅርብ የሆነ ቅጣት ያገኛችኋል። እሷን የክፉ ቀን በክፉ የነካችሁ ቀን ለዛ ጊዜ ቅርብ የሆነ ቅጣት ይመጣባችኋል ነው። ይህን ማስጠንቀቂያ ተሻግረው
فعقروها فقال تمتعوا في داركم 3 أيام ذلك وعد غير مكذوب. بطور ورورو قدلات من الواتشو تادا نبي الله صالح عليه السلام فقال تمتعوا في داركم 3 أيام سوستكن بمن دراتشو تتكامو قريك تقويا اللاتشو كسوستكن بوهلا يا الله كتاتي ما تعباتشو فيأخذكم عذاب قريب هلا يعني نادرقو بسوستكن بسوستين يو كسوستكن بوهلا كتات يمت عباتشو هلا لاتشو ذلك وعد غير مكذوب يهي وشت يالهونا كاتارونو يما يزنف. فلما جاء أمرنا نجينا صالحا والذين آمنوا معه برحمة منا ومن خزي يومئذ إن ربك هو القوي العزيز يا كتاتاتشن يمت آقزي يا الله سبحانه وتعالى نجينا صالحا والذين آمنوا معه نبي الله صالحنا كسوم غار يامنوتن نجا وطانا جوالا برحمة منا كنيابه نيش زنت والله زنت نوصوت يميدنوت ومن خزي يوم إذ كزان كان وردتم أترفنا جو إن ربك قوي هو القوي العزيز برقد جيته الله سبحانه وتعالى برتنا عشنا فيه نجيتانو الله سبحانه وتعالى وأخذ الذين ظلموا الصيحة فأصبحوا في ديارهم جاثمين إن الزاب وانجل نراسات جون يبدلوا تندموا وعلى الله سبحانه وتعالى الصيحة بجوهات الله سبحانه وتعالى فجات جو جوهات جبريل جوهبات جو فأصبحوا في ديارهم جاثمين بيبيتو تشاتشو تنبرككو كرچم بلو موتو يا الله سرا ناندانوم بوها اتفا والله سبحانه وتعالى ناندانوم مريت غلبطبتنا الله سبحانه وتعالى اتفاو አንዳንዱም በጨዋት ያላህ ቅጣት ጁንድ ጦር ሰራዊት አይታወቅም በምን እንደሚመጣብህ እነዚህን ጮህባቸው ጅብሪል ጮህት ከጮህት ጆሮን የማይመች አለ ከዛ አልፎ የጆሮን ታምቡር የሚበጥስ አለ ከዛ አልፎ ግን የልብን ደም ስር የሚቆርጣል የተኛ ሰው ስትጮህበት ምንድነው የሚያደርገው ብድግ ነው የሚለው እኮ የቆመ ሰው ነው የሚለው የቆመ ወደ ታች ነው የሚለው የተኛ እንዲህ ነው የሚለው ስለዚህ ሁለቱም የሚገናኙት በመንበርከክ ነው በዛ ነው ቀጥ የምትሉ ያ የተኛው ከመነሳቱ በፊት ተንበርክኮ እንዲልል ሲል ሞቷል የቆመው ቁጭ ብሎ ለመተኛ ቀጭ በተንበረከከበት ጃቲሚን ነው ያለው አላህ Subhanahu Wa Ta'ala ቀጥ አረጋቸው መሸሽ የለም አንድ እርምጃ አልተራመዱ ባለበት ነው ተኝቶም ከሆነ ብድግ ብሎ ተንበረከከ የቆመው ቁጭ ብሎ ተንበረከከ ሌላ አካል ከመነሳቱ በፊት ሄዷል ያም መሬት ላይ ከመነጠፉ በፊት ሄዷል ጃሲሚን አላቸው አላህ በዛሽ ቅጽበት ያቺ ጩኸት ድንጋጤው አንበረከከቻቸው ሩሃቸውን ወሰደች كأن لم يغنوا فيها انداو بزا من در
እንዳልነበሩ ያ መንደር ውስጥ እንዳልኖሩ ሆነች። ጭር አለች። ጭር አሁን ከተማችን ጭር እያለ ነው። አላህ ይጠብቀን። ሞሎቹ ምናምን ባዶ ናቸው አይደለም? ጭር አረጋት። በሞት ነው ጸጥ ያረጋት። ከአን ለም የግነው ፊሃ አላ ኢነ ተሙድ ከፈሩ ረበሁም። እነዛ ተሙድ የተባሉ ጎሳ ጌታቸውን አላህን የካዱ ናቸው። አላ ቡዕደን ሊተሙድ። እነዛ ተሙድ ህዝቦች ከአላህ ስብሓነሁ ወተዓላ ራሕመት ሊርቁ ይገባል። የራቁም ናቸው። ወለቀድ ጃአት ሩሱሉና ኢብራሂመ ብልቡሽራ ቃሉ ሰላማን ቃለ ሰላሙን ፈማ ለቢተ አንጃአ ብዕጅልን ሐኒዝ። አሁን የነቢዩላሂ ሳልሕን ህዝቦች ታሪክ ተጠርተው እምቢ ማለታቸውና እምቢታቸው ደግሞ ጦሱ ምን እንደሆነ ገለጸልን። አሁን ወደ ነቢዩላሂ ኢብራሂም ዓለይሂ ሰላም ነው የሚመጣልን አላህ ስብሓነሁ ወተዓላ። በእርግጥ መጥተዋል ወደ ነቢዩላሂ ኢብራሂም ዓለይሂ ሰላም ሩሱሉና መልእክተኞቻችን ቢልቡሽራ ብስራትን ይዘውላቸው ቃሉ ሰላመን ሰላም አሏቸው። ቃለ ሰላም እሳቸውም ሰላምታን መለሱ። ፈማ ለቢተ አንጃአ ብዕጅልን ሐኒዝ የተጠበሰ የወፌን ስጋ አመጡላቸው። አቀረቡ እንግዳ። ሽሮ አይደለም ያቀረቡት፣ እንግዳን ያከብሩ ነበር ነቢዩላህ ኢብራሂም ዓለይሂ ሰላም። አስገብተው ሄደው አርደው ጠብሰው አቀረቡ። እና አብዱ ሰመድ ሀገር ብትሄዱ እንደዚህ ነው አይደለም? አብዱ ሰመድ እንግዳ አክባሪ ነው። አንዳንዶቹ የለም በሉት ይላል፣ ስትመጣ በሩን ይዘጋል። እንግዳ ብዙ ኸይር ይዞልህ ነው የሚመጣው። ቃሉ ሰላማ ሰላምታን ሰጡ። ይሄ ሰላሙ አለይኩም ማለት የነቢዩ ዓለይሂ ሰላቱ ወሰላም የተሰጡ አይደለም፣ ከዛ በፊት ነው። ባለፈው ነገራቸው ለአደም ዓለይሂ ሰላም አላህ ፈጥሮ ሲያበቃ አስነጠሰው አይደለም? አልሐምዱሊላህ አለ የርሐምከ አላህ አለ ወላህ። እና አደም የመጀመሪያው ቃል ምን ነበር? አላህን ማመስገን ነበር። አልሐምዱሊላህ ነበር ከአፉ የወጣው አልሐምዱሊላህ። እኛ ግን መስጋና አልሐምዱሊላህ አንልም። ከዛ ያስተማረው ደግሞ አላህ የመጀመሪያው ምድን ሂድና እዛ የተቀመጡ መላኢኮች አሉ፣ አሰላሙ አለይኩም በላቸው የሚመልሱልህንም ይዘህና አሉ። ሄዶ አሰላሙ አለይኩም አላቸው። ወአለይከ ሰላም ወረሕመቱላህ አሉት። በአንተም ላይ ሰላምታ ይሁን የአላህም ረሕመት ብሎ ጨመሩለት። ወኢዛ ሑይይቱም ቢተሕየቲን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ። በሰላም ሰው ሰላም ያላችሁ እንደሆነ ከዛ በተሻለ መልሱ፣ ካልሆነ ግን በተባላችሁ ልክ መልሱ ነው። ውጠ ዝም አትበል። ሰላሙ አለይኩም ሲል አትበል። ሰላሙ አለይኩም ሲል ምን አመጣ አትበል። ሰላሙ አለይኩም ሲል ለምንድን ነው የመጣኸው መልስ። መጀመሪያ ነቢዩላህ ኢብራሂምም ጋር ሲመጡ እነዚህ ሰዎች ሰላም ቃሉ ሰላማን ቃለ ሰላም ሰላምታን የተለዋወጡት። ወይፈኑንም ደግሞ ያቀረቡላቸው ጊዜ ጠብሰው ፈለማ ረአ አይዲየሁም ላ ተሲሉ ኢለይህ ነኪረሁም ወአውጀሰ ሚንሁም ኺፈተን ቃሉ ላ ተኸፍ ኢና ኡርሲልና ኢላ ቆሚ ሉጥ። አቅርቦ የቀረቡ ጊዜ ነቢዩላህ ኢብራሂም እጃቸው እንደማይዘረጋ አዩ። ወደ ምግቡ ምን ይዞ ነው የመጡት እነዚህ? ለነገር ነው እንዴ? ምክንያቱም አይተዋወቁም፣ እንግዳ ነው።
መንገደኛ ሰላሙ አለይኩም ብለው ገቡ። እንግዳ ናቸው፣ አከበሩ። ምግብ አቀረቡ፣ አልበሉ። ያስፈራል አያስፈራም? ያስፈራል። ለምንድን ነው የመጡት? ተንኮል አለ። ፍራቻቸውን ያዩት እነዚህ መላኢኮች ቃሉ ላ ተኸፍ፣ አረጋጓቸው። አትፍራ ኢብራሂም አሉት። ወአውጀሰ ሚንሁም ኺፈ ቃሉ ላ ተኸፍ ኢና ኡርሲልና ኢላ ቆውሚ ሉጥ፣ እኛ ወደ ሉጥ ህዝቦች የተላክን መልእክተኞች ነን ብለው ራሳቸውን መላኢካ መሆናቸውን ተናገሩ። በሰው ተመስለን የመጣን መላኢኮች ነን ሰዎች አይደለንም ብሎ ሲሏቸው እንደማይበሉ እርግጠኛ ናቸው። የመላኢካ ባህሪ አንዱ ምንድነው? አይበላም፣ አይጠጣም። ሰው ተመስሎ መምጣት ይችላሉ። ጅን በሰው ተመስሎ መምጣት ይችላል? ይችላል። የጅንና የመላኢካ በሰው መመሰል ልዩነቱ ምንድን ነው? መላኢካ በሰው ተመስሎ የመጣ ጊዜ ምንም ልታረገው አትችልም። ልግደለው ብትል ልትገለው አትችልም። ትችላለህ? አትችልም። ጅን በሰው ተመስሎ ወይም በሌላ ፍጡር ተመስሎ እባብ ሆኖም ከመጣ ወይ ጅብ ሆኖ ከመጣ ልትገለው ትችላለህ። ለዚህ ነው ወደ ሌላ አካል ብዙ ጊዜ የማይቀየሩት። ሪስክ አለው፣ ጦስ አለው። አሁን ሳናያቸው ምንም ልናረጋቸው አንችልም። እነሱ ሊተናኮሉን ይችላሉ እንጂ እኛ እናያቸው። እነሁም የረውነኩም ምን ሐይቱ ላ ተረውነሁም፣ እናንተ በማታዩበት እነሱ ያዩዋችኋል። እኛ እንድናያቸው ደግሞ የተገለጡልን እንደሆነ ልክ ማንንም ሰው መግደል እንደምትችለው ያንንም መግደል ትችላለህ። ያንን ፍራቻ ነው ብዙ ጊዜ የማይገለጡት በሌላ ፍጥረት። መላኢኮች ግን እንደዛ ልታረጋቸው አትችልም። ኢና ኡርሲልና ኢላ ቀውሚ ሉጥ፣ ወደ ሉጥ ህዝቦች ነው የተላክን። የሉጥ ህዝቦች ምንድን ነው የሚሰሩት? ግብረ ሰዶማውያኖች ናቸው። ወንድ ከወንድ ጋር የሚገናኙ ሴትን ትተው ማለት ነው። አላህ የፈጠረላቸውን ሴት ሚስት ትተው ወንድን የመረጡ ወምራአቱሁ ቃኢመተን ፈዳሒከት፣ ወደ ሉጥ ህዝቦች ነው የተላክነው ብለው ያሉ ጊዜ የነቢዩላህ ኢብራሂም ባለቤት ቆማ ነበርና ሳቄች። ፈበሸርናሃ ቢኢስሓቀ ወሚን ወራኢ ኢስሓቀ ያዕቁብ፣ ብስራት ሰጠናት። ኢስሓቅ የሚባለውን ትወልጃለሽ፣ ከኢስሓቅም በኋላ ልጅ ይኖረዋል ኢስሓቅ ያዕቁብ የሚባል። ስለዚህ ልጅ ብቻ አይደለም ያበሰራቸው አላህ ስብሓነሁ ወተዓላ፣ የልጅ ልጅንም ጭምር ነው ያበሰራቸው። ቃለት ያ ወይለታ አአሊዱ ወአና ዐጁዙ ወሃዛ በዕሊ ሸይኻ ኢነ ሃዛ ለሸይኡን ዐጂብ፣ ደወየውልኝ አሮጊት ሆኜ ባለቤቴም ሽማግሌ ሆኖ እወልዳለሁን? ይሄ በጣም የሚገርም ነገር ነው አለች። ብስራቱን ከሰማች በኋላ ሳራ ዓለይሃ ሰላም ቃሉ አተዕጀቢነ ሚን አምሪላህ ረሕመቱላሂ ወበረካቱሁ ዓለይኩም አህለል በይት ኢነሁ ሐሚዱ መጂድ። ከአላህ ስራ ትገረማለሽን? ምን የሚገርም ነገር አለው? የአላህ ስራ ሁሉንም ማድረግ የሚችል ነው። የሰው ልጅ ነው እንደው አንድ ነገር ይገርማል የምትለው እንጂ ለአላህ ምንም የሚገርም ነገር አይደል። ማንንም ነገር ኩን ሁን ብሎ ይለዋል ይሆናል። ለሱ እኮ ምንም የሚከብድ የሚቀል የሚባል ነገር የለም። ሁሉንም ማድረግ የሚችል ነው በቅጽበት። ስለዚህ አንቺን ማርገዝ ለአላህም እንዴት እንደሚገርም ነገር አድርገሽ ትወስጃለሽ፣ ከነ የነቢይ ሚስት ሆነሽ ይሄ አይጠበቅም ከአንቺ ነው ያላት። እንደ ምእመን እኛም ስለምን አንድን ነገር ያደርግልናል አላህ
ለአላህ ቀላል ነው ብለን ማድረግ ይችላል ጌታችን ብለን በዛ መንፈስ ነው ለዚህ ብዬ ጌታዬን አላስጨንቅም የሚሉ ሰዎች አሉ። የሚጨነቅ ጌታ አለ ወይ? የሚቸገርስ ጌታ ነው እንዴ አለ አንተ? ለዚህስ ብዬ ጌታዬን አላስቸግርም እንዴ? የሚቸገር ጌታ ነው? እንዳውም ሳትጠይቀው ስትቀር የሚቆጣ ጌታ ነው ያለው አላህ ሱብሓነሁ ወተዓላ። ምንም ነገር ለአላህ የሚከብድ ነገር የለውም። እንዴት ትገረማለሽ? ረሕመቱላሂ ወበረካቱሁ ዓለይኩም አህለል ቤት፣ እናንተ ቤተኞች፣ የነቢዩላህ ኢብራሂም ቤተሰብ፣ የአላህ እዝነትና በረከት እኮ በእናንተ ላይ ነው ያለው አሏቸው። ኢነሁ ሐሚዱን መጂድ፣ በእርግጥ አላህ ሱብሓነሁ ወተዓላ በባህሪያቶቹ የተመሰገነ በስራውም የተመሰገነ የልዕልና ባለቤት የክብርም ባለቤት የሆነ ጌታ ነው አላህ ሱብሓነሁ ወተዓላ። ፈለማ ዘሀበ ዐን ኢብራሂም አረውዑ ወጃአትሁ ልቡሽራ ዩጃዲሉና ፊ ቆውሚ ሉጥ። አሁን መልእክተኛ መሆናቸውን አወቀ። ተረጋጉ፣ ፍራቻው ሄደላቸው። ነቢዩላህ ኢብራሂም እንዳውም ብስራ ታገኙ፣ ልጅም ታገኛላችሁ፣ የልጅ ልጅም ታገኛላችሁ ተብሎ ዘና ያሉ ጊዜ አሁን ይከራከረን ጀመር አሉ። ይከራከረን ጀመር እንዳው የሉጥ ህዝቦች ለማጥፋት ነው የመጡት፣ ምን አለ ጊዜ ቢሰጣቸው። ሉጥ እኮ አለ፣ ያመኑ ሰዎች እኮ አሉ እያሉ ረሒም ናቸው፣ አዛኝ ናቸው። ዩጃዲሉና ፊ ቆውሚ ሉጥ ኢነ ኢብራሂማ ለሐሊሙን አዋሁን ሙኒብ። ሶስት ባህሪያቸውን ነገረን አላህ ስብሓነሁ ወተዓላ። በእርግጥ ኢብራሂም ዓለይሂ ሰላም ታጋሽ ናቸው። በተደረገባቸው ክፋት ጥፋት ላይ በጥፋት የማይመልሱ የሚሸከሙና የሚሰብሩ ናቸው። አዋህ ሁሌም ወደ አላህ ተመላሽና አልቃሻ ናቸው። አንድ ቀን አላህን ፈርተህ አልቅሰሃል? ከእሳት የምትጠብቅ ነች። ለአላህ ብለህ አንድ እንባ ማፍሰስ አፍቅረህ ስንት አፍስሰሃል? ግን ለአላህ ብለህ አላህን ፈርተህ እንደው ምን ያደረገኝ ይሁን አላህ ብለህ ያለቀስከው የአላህ አርሽ ስር ታረግሃለች ቅያማ ቀን። ወረጁሉን ዘከረ አላህ ኻሊየን ፈፋደት ዐይና። እኔ ለአንቺ አልኖርም ራሴን አጠፋለሁ ብላ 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 ብለ ስቅስቅ ብለ ያለቀስከው የእሳትን መቋቋም አልችልም ብለህ ለምን አታለቅስም? እጣ ፈንታዬ ምንድን ነው ብለህ ለምንድን አታለቅስም? እናውቀዋለን እንዴ? ፈላ ያእመኑ መክረላህ። የአላህን ፕላን እኮ ማንም ሰው ሊተማመን አይገባም። እንዴት አድርጎ እንደሚደመድምልን አናውቅም። አላህ ጥሩ ኻቲማ ይስጠን። ለዚህ ሁሉ ጊዜ መፍራት አለብን። አዋህ! ታዲያ ነቢዩላህ ኢብራሂም አልቃሻ ነበሩ። ሙኒብ ሁሌም ተመላሽ ናቸው ወደ አላህ። ያ ኢብራሂም ተባሉ፣ አንተ ኢብራሂም ሆይ አዕሪደን ሃዛ፣ ይህን ክርክርህን ተው። ኢነሁ ቀድ ጃአ አምሩ ረቢክ፣ የአላህ ውሳኔ መጥተዋል፣ የሚመለስ ውሳኔ አይደለም። ወኢነሁም አቲህም ዓዛቡን ገይሩ መርዱድ፣ በእርግጥ እነሱ ላይ የመጣው የሚመለስ ቅጣት አይደለም፣ ይመጣል ይወርዳል፣ ያበቃ ጉዳይ ነው ተባሉ። ከዛ ወደ ነቢዩላሂ ሉጥ መንደር አመሩ ማለት ነው። ወለማ ጃአት ሩሱሉና ሉጠን ሲአ ቢህም ወዳቀ ቢህም ዘርዓን ወቃለ ሃዛ የውሙን ሐሲብ። ታዲያ ነቢዩላሂ ሉጥ ቤት የገቡ ጊዜ ሲአ ቢህም ሰው እንግዳ ሲመጣበት ደስ ይለዋል ወይስ ይከፋል?
ደስ ይለዋል። ግን خير ይዞ ይመጣ ነው። ነብዩ الله ይሉት ግን ከፋቸው وداق بهم ذرعا ጠበባቸው وقال هذا يوم عصيب ይሄ ቀን በጣም እጅግ የከበደ ቀን ነው ለኔ አሉ። ለምን የሚያበሉት ስለሌለ ነው የሚያቀርቡለት ስለሌለ ነው ማሳደሪያ ክፍል ስላጡ ነው ምንድን ነበር ችግራቸው? ምክንያቱም የህዝቦቹን ስራ ያውቃል። መላእክቶቹ ደግሞ በወጣት መልክ ነው የመጡት በሚያምር ወጣት መልክ ነው የመጡት። ሰው ያያቸው ነው የነብዩላህ ሉጥ ቤት የገቡት ሰተት ብለው ወሬ ተቀባበሉ። ነብዩላህ ሉጥ ጋር እንግዳ አለ የምትፈጽሙትን ነገር ፈጽሙባቸው። ነብዩላህ ሉጥ ይሄንን ያውቃሉ አለይሂ ሰላም። አልቀረም እንደፈሩትም አልቀረም وجاءه قومه يهرعون اليه እንዳው ሲጣደፉ መጡ ህዝቦቹ ሆይ ብሎ። ومن قبل كانوا يعملون السيئات قدام بلوم طفات لا يتسمروا نبروا قال هؤلاء بناتهن اطهر لكم ናውጣልን እንግዶችህን ብሎ ያሏቸው ጊዜ አረ ተው هؤلاء بناتي ይሄው ሴቶቼ አሏቸው አለላችሁ ብሎ ያሉት ወያሉ ዑለማዎች ነብያቶች ለህዝቦቻቸው እንደ አባት ናቸው ሚስቶቻቸውም ደግሞ እንደናት ናቸው እና ሴቶች ሁሉም እንደ ነብይ እንደ አባት ናቸውና ሴቶችን አግቡና ተገናኙ አላህ ሐላል ያደረገላችሁ ወና አጥሃሩ ለኩም ለእናንተም የጸዳው ተግባር እሱ ነው። ወይም ደግሞ ከነሱ መሪዎቹን ያሏቸውን ሴቶች አግቡ እድራችኋለሁ። አሃ ሙስሊም ሴት ለካፊር ወንድ ተሰጣለች ወይ? በዛ ሸሪዓ ሸሪዓ ከሸሪዓ ይለያል። በነገራችን ላይ በእነሱ ሸሪዓ የተፈቀደ ሊሆን ይችላል። ልክ በነብዩላህ ኢብራሂም አለይሂ ሰላም በነብዩላህ ዩሱፍ አለይሂ ሰላም ሸሪዓ ላይ ስጁድ መውረድ ይቻላል ለሰው ያክብሩ ስጁድ ማለት ነው። አሁንኛ ተከልክለናል። በነብዩም አለይሂ ሰላቱ ወሰላም ሸሪዓ መጀመሪያ ላይ ካፊሩ በሙስሊሙን ባልና ሚስት ሆነው ሴቷ ስትሰልም አላላያዩም ነብዩ አለይሂ ሰላቱ ወሰላም ልጆቻቸውንም ጭምር ባሎቻቸው አልሰለሙ ግን አላላያዩ። በኋላ አላህ Subhanahu Wa Ta'ala ሲለከለክል አላህ አልከለከለም ብሎ አላህ ከልክሏል ብሎ ነው ያላያያቸው መጨረሻ ላይ። ስለዚህ በሸሪዓችንም የመጀመሪያ ምዕራፍ ላይ ነበር ይሄ ስርዓት። ስለዚህ በትዳር አግቡና እነሱ ለእናንተ ጣሃራ ናቸው ብሎ አላቸው። فاتقوا الله ولا تخزوني في ضيفي اللهم فرو انذين انغودوچن نكتاچو حتى واردوني اتسافروني قالواچو اليس منكم رجل رشيد انداو عقل يالو يميامزازن سو ماحكلاچو يلمن ሁላችሁም በስሜት የምትነዱ ናችሁ ድባሙሮ የሚመራ ሰው የለም ከመአከላችሁ ብለው አሉ። قالوا لقد علمت ما لنا في بناتك من حق وانك لا تعلم ما نريد ታውቃለ ባንተ ሴቶች ላይ መፍት እንደሌለን እኛም ደግሞ ምን እንደምንፈልግ ታውቃለ ለምን ደግሞ ተከራከረን አውጣልን
ህዝብ ነው። በምንድን ነው የሚከላከሉት? አንድ ሰው ናቸው። የመንጋ ምንድን ነው የሚባለው? ፍርድ ግልብጥ ብሎ ነው የመጡት። አውጣቸው አውጣቸው ነው። ምንም ማድረግ አትችልም። قال لو أن لي بكم قوة أو آوي إلى ركن شديد وين يعني እንዳው በእናንተ ላይ ኃይል በኖረኝ ኖሮ ወይ ደግሞ እኔን የሚጠብቀኝ ጠንካራ የሆነ ጎሳ በኖረኝ ኖሮ ማረገውን ታውቁ ነበር ወይ ማደርግ ነበር። ግን ኃይልም የለኝም የሚጠብቀኝም ጎሳ የለኝም። ምክንያቱም እሳቸው ከሻም የመጡ ናቸው፣ አዲስ ናቸው ለዛ ጎሳ። አንድ ማህበረሰብ ውስጥ ነው የገቡት። የራሳቸው ጎሳ አይደሉም እነዚህ። قالوا يا لوط إنا رسل ربك لن يصلوا إليك فأسر بأهلك بقطع من الليل ولا يلتفت منكم أحد إلا امرأتك إنه مصيبها ما أصابهم إن موعدهم الصبح أليس الصبح بقريب. አሁን ነገሩ የከረረ ጊዜ ነቢዩላህ ሉጥ ዓለይሂ ሰላም የሚሆኑትን ያጡ ጊዜ ራሳቸውን ገለጡ መላኢኮቹ። አንተ ሉጥ ሆይ እኛ የአላህ መልእክተኞች ነን፣ መላኢኮች ነን። እንኳን እኛን ሊነኩ አንተም ጋር መድረስ አይችሉም። እንኳን እኛን መላኢኮች ሊነኩን አንተ እንኳን መንካት አይችሉም። ሰው የሆንከውን ለየሱሉ ኢለይክ ሊቀርቡ አይችሉም። ፈአስሪ ቢአህሊከ ቢቅጥዕ ምን ሌይል በሌሊት በአንዱ ክፍል ላይ ቤተሰብህን ይዘህ ተቻክለህ ውጣ ብለው ትእዛዝ ተሰጣቸው። ከዚህ በፊት ግን እንዲህ ሆ ብሎ ያሉ ጊዜ ጅብሪል ዞር በላላቸው። ነቢዩላህ ሉጥን ዓለይሂ ሰላም ዞር በላላቸው እና እነዚህ ሰዎች ታያቸው። በክንፉ አንዴ ሲመታቸው አይናቸው ጠፋ፣ አይናቸው ጠፋ። ሁሉም ይህንን ፍለጋ የመጡት ሰዎች አይናቸው ተሰወረ። ሲመለሱ ወደ ቤታቸው ምንድን ነው ያሉት? فطمسنا عيونهم فذوقوا عذابي ونذر الله سبحانه وتعالى يلا عيناچون اطفاناچو እንዳው ነብዩላህ ሉጥ ዘንዳ የመጡ ወጣጣት ወጣት ልጆች አሉ። መልካቸው መልክ አይደለም። እነሱን መልክ ስናይ በከመልካቸው ማማር የተነሳ አይናችን ጠፋን ያሉ። ይሄን ያህል የከፉ ህዝቦች ናቸው። አይናቸውን አጥፍቶ ወደ ቤታቸው ተመልሰው አንተም በሌሊት ውጣ ተባሉ። ነቢዩላህ ሉጥ ዓለይሂ ሰላም አሁኑኑ አጥፉልኝ ነው ያሉት። አሁኑኑ ምክንያቱም ሲሰቃዩ ነበረ። ስራቸውም በጣም የሚያሰቃይ ነው። ሱብሂ ላይ እኮ ነው ቀጠሩ። የአላህ ቅጣት በተባለች ሰዓት ነው የምትመጣው። ከዛ በፊት አትመጣም፣ ከዛም በኋላ ማትቀር። አሊሰ ሱብሑ ቢቀሪብ ሱብሒ ቅርብ አይደለም እንዴ? አይነ ስውር ነገ አይነ ይከፈታል ሲባል አይነጋም እንዴ ዛሬ ሌሊት አለ። እንደዛ ነው የሆኑት ነቢዩላህ ሉጥ። ያን ሁላ ዘመን ኖሮ ይጠፉላቸዋል ሲባል አሁኑኑ። ነቢዩላህ ኢብራሂምስ ኧረ እባካችሁ ቆዩ። ኢነ ኢብራሂም ለሐሊም አዋሁን ሙኒብ እሳቸው ግን አሁኑኑ ይጥፉልኛል። ነቢዩላህ ሉጥ ዓለይሂ ሰላም ኧረ ፈጅር ላይ ነው እኮ ሱብሒ ላይ እኮ ነው የተባለው። አሊሰ ሱብሑ ቢቀሪብ ቅርብ አይደለም ወይ ተባሉ። ፈአስሪ ቢአህሊከ ቢቅጥዕ ምን ሌይል እንዳው ከሌሊቱ በአንደኛው ክፍል
ነጀይናሁም ቢሰሐር ግን ቀኑ የሌሊቱ ክፍል የትኛው እንደሆነ ደግሞ በዛኛው ሱራ ላይ ገልጾልናል አላህ ስብሓነ ወተዓላ ሱረት ቀመር ነው ነጀይናሁም ቢሰሐር إلا آل لوط نجيناهم بسحر سحر بلو مالت يما جرشاو يلليتو كفل نو يما جرشاو يلليتو كفل لاي هونو نو سبحي لاي نو سيبالو آهونو نو يالوت يما جمراو يلليت كفل لاي مكان بيونو كو يتوسن رزمتا اللو يما جرشاو يلليت كفل السحر سدس بوتا يلليتن كفل يما جرشاو كفل لاي مالت إلا أهل لوط نجيناهم بسحر ياتي بقطع من الليل تبالتشو لنقاقا كاربينو شو اللي كبولي يوتوت ولا يلتفت منكم أحد من مراو من دنو زورات بلو بكا اندو التاتشو في اللفت بجامعيتنو انجي واندي اندي اتبال curiosity kills zakat ilalu faranjoch inda ullunum neger mawok le mawok mebtemek betbet dimetwan gedelat no bilo inda zat yefellege neger bitsemu menim mitilu zorra atbelu illam ra'atak miste sitkar zorra tilallech innahu musibuha ma asabahu እነሱን ያጋጠማቸው ቁጣት እሷንም ያገኛታል ከነሱ ጋር ነው ወጣችው ግን ስራው አስቀራት ስራው ያስቀራል ማንበጣ به عمله لم يسرع به نسبه ስራው ወደ ኋላ ያስቀረው ዝምድና ወደፊት አይስቀጥለውም ለዝምድና እኮ የነብይ ሚስት ነች አይደለም እንዴ ጥብቅ የሆነ ዝምድና ነው على دانات وضرب الله مثلا للذين كفروا امرأة نوح وامرأة لوط يا نوح عليه السلام مستنا يا لوط مستنا كانتا تحت عبدين من عبادنا صالحين دقاق يونو بارو جاجا سر نبرو فخانتاهما بإيمان كادوا اتشو فلم يغني عنهما من الله شيئا كالله كتاحت لها منهم ليادنوا اتشو عالشالو إلا امرأتك إنه مصيبها ما أصابهم نسون ياغن ياتشو قطعت وصانم ياغن ياتال الله نزان ملائكو تشازو ريشين مريت النسو ياللوباتن اسكسروها من كلو ودلائين يوسداتشو ودلائين سبيس شيب نوزيستاتشو መላእክቶች ይሰሙ ነበር ያህያ ድምጽ የዶሮን ኩኩሉ ስትል ከቀርበታቸው የነሰው ደድ ላይ ከፋርገው ከዛ ነው ወደ ኋላ ወደ ታች አርጎ ፈትፍጦ የገለበጣቸው አለይሰ ሱብሁ ቢቀሪብ ፈለማ ጃአ አምሩና የኛ ቅጣት የመጣ ጊዜ جعلنا عاليها سافلها كلا يالون اكل تاچ ادرغن تاچ يالون كلا يارغنو وامطرنا عليها حجاره من سجيل منضود كذا ازنب نو على الله سبحانه وتعالى حجاره دينغاي كچقا يتبوكا يتسرى تأتر نو كجهنم إسات يدرق شكان سرتهو إسات وست يدرق على رلم شكلان اندزانو يسروتي إن ياغر سووش تفتفو من كالوبو هلا بسات يكاتلو تال يدرق مالت يهدمو بجهنم إسات يتتأبس شكان مالت من سجيل سجيل بميبالو جهنم وامطرنا عليه حجاره من طين مندود عنده بليله ولا يتدرب بذا
አዘነብንባቸዋል። አላህ ሱብሓነሁ ወተዓላ ወአምጠርና ሙሰወመተን ዒንደ ረቢክ ምልክትም ያላት ነች ከአላህ ሱብሓነሁ ወተዓላ። ያንዳንዷ ጠጠር ለአብርሃ ግማ እንትኖቹን ዝሆኖቹን ይዞ ቤቱላህን አፈርሳለሁ ብሎ የመጣ ጊዜ ጤረን አባቢል ነዛ ወፎች ይቺን እኮ ነው ይዞ የመጡት። ይህንን ጠጠር ነው ألم ترى كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل. يهم كسجيل نو يهم كسجيل نو يمتو بسجيل يتدرك أن يتتأبسن دنگاي يان دان روسو سمع لبت يا دنگاي ليلا سو لا يعرفم لنبي الله لوتم يمتو لابد صالحين هم يعرفو ብትን ነው የሚያረግ። የሰው ልጅ እንኳን ፈንጂ ሲያገኘ እንዴት ነው የሚያረግ? ፈንጂ አንተን ለብቻ ሲያገኘ እሽሩሩ ብሎ ነው የሚያስተኛ? የለህም እኮ ምንም አይገኝም። ይሄ ደግሞ ከስጅል የመጣስ ከሆነ በአየር ነው ምናልባት ተተን ይሆናል። الله نم يبقو كجهنم بمتع بتتبس دنگاي ستو ورور كدنيا فنجي كارا تا مساسلو تتنال بزان والله يكتا اتشو مسومة عند ربك وما هي من الظالمين ببعيد يزيهاي نتوكت اتدمو كبداو جيراك اتشهر اللي تاقنيا اتشوالج نزيهم يقريش بدايوج انبيالو غزي يا الله قطعت يمطال جن يا الله قطعت قدم اندالنو كسجيل بيچا يميطا بيچا سايحون بدنيام لاي وي يا الله جند بوزو نو يا الله سراويت بوزو وين بنفاس يطفحال وي بجوحت يطفحال وي بوها يطفحال وي سو امطتوب بسو يطفحال قريشوچن اندزان يادرغاچو الله سبحانه وتعالى كقطعته يطبقن يسمعنون بلبوناچن اولن بتكبار منفصم يادرغن صلى الله على محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته.